زاري أواج الله بملاو عالم يميكنيو ويم هم بروغرام يميايو أواج أواج يسوسوس كلهم الله يسوس لنيا كلهم نغراتش نوامي يرومي مزعف مراف أسر كتر أسر لاي عند زيبلوي نغرال يسوس جيتا عندهونا بعفه بتمسكر اكزيابيرم كموتان عندسنا سو بلبه بتامن تدنال أوه سو بلبو عملو بعفو مسكرو يدنال ولكن يهونون يسوس كريستوس عندنا اجابر كموتان داسنسو رسوغيتان ادان دهونه رسوغلوم نجر دهونه بافي بتمسكر مسكر بشارل بلبدجمو بتامن تدنال سو بافو مسكرو بلبو امنو يدنال يسوس كريستوس لني هولومنو بيتا كريستيان ويم بكريستوس يسوس داغم يتولدو ويم كريستيانن يميرو مهابر صوبوش بتاكل الله يسوس كريستوسن معاكلاوي اغل قلوت ويم يسون مننت برسو جيزي بكتتا اوتوماتيكالي ودهاي مانوت بيتنت يكيرا بادو يهون اللو اوتوماتيكالي كمن فسك الدسقار يلي ايالو ويم كمن فسك الدسرا يكورت الله يسوس كريستوسن كبيتا كريستيان يبررو بيتا كريستيانوش بيتا كريستيان سايهونو درجت ويم مهابر ناتشو يسوس اندازي اني اونت ህይወት መንገድም ነኛል በእነኚህ ሶስቱ ውስጥ የምታዩት የኢየሱስን እውነተኛ ህይወት የኢየሱስን እውነተኛ መንገድ የኢየሱስን እውነተኛ መንገድ ነው የምታዩት ዕብራውያን ምዕራፍ 4 ቁጥር 13 እና 14 እንዲዛራል በሰማያት ያለፈ ትልቅ ሊቀ ካህን አለን የእግዚአብሔር ልጅ ኢየሱስ ስላለን ጸንተን ኃይማኖታችንን ጠብቅ ይላል በሰማያት ያለፈ ታላቅ ሊቀ ካህን አለን እርሱም ኢየሱስ ክርስቶስ በካህንና በሊቀ ካህን መሃል ያለው የመጀመሪያው ልዩነት ኢቭን የመግባት ልዩነት የሥርዓት ልዩነት አለ ሊቀ ካህን የሚያቀርበው አለ ሊቀ ካህን የሚያጨሰው አለ ይዞም የሚገባው አለ በብሉይ እንደነበረው እንደ 3 በ3 እንደተከፈሉ በየድንኳኖቹ በአደባባዩን ጨምሮ የተለያየ ሥርዓቶች ይደረጋል አደባባዮቹ ለህዝቡ እነኛን ደግሞ ለካህንና ለሊቀ ካህን ለይቶ እግዚአብሔር ከፋፍሎ ለሙሴ ነገረው ነገር ግን በሊቀ ካህንና በካህን መካከል ያለው የመጀመሪያው ልዩነት ሊቀ ካህን አብዝቶ የሚጠጋ ነው ካህን ደግሞ ከመግባት ውጪ የሆነ ምህረት ከእግዚአብሔር የሚለምን ወይም የእግዚአብሔርን ቁጣ የሚያበርድ በሰውና በእግዚአብሔር መካከል የነበረ ሊቀ ካህን ነበረ በብሉይ ኪዳን በአመት አንድ ጊዜ ወደ ቅድስተ ቅዱሳን በመግባት ያንን የማስተሰረ አገልግሎት ያደርግ ነበር በዚህ ግን እግዚአብሔር ፍጽምናን አላየም ማንም በዚህ ፍጽምናን መፈጸም ስላልቻለ ኢየሱስ ክርስቶስ ከሰማይ ወረደና የሰው ደም የበግ ደም አይደለም የራሱን ደም ይዞ እንደ ሊቀ ካህን ብቻውን ስለ ሁላችን ኃጢያት ወደ እግዚአብሔር ወደ ቅድስተ ቅዱሳን ገባ ይላል መጽሐፍ ቅዱስ ሲናገር በዕብራውያን መጽሐፍ ላይ ስለ ሁላችን እርሱ ስለኛ ይታይ ዘንድ የገዛ ደሙን ይዞ ገባ አሁን በሰማይ ያለፈ ሊቀ ካህን የሚለው ሌላ ካህን ሊቀ ካህን በምድር ላይ አያስፈልግም ሊቀ ካህናችን ኢየሱስ ነው እግዚአብሔር አምላክ ሁልጊዜ የእርሱን ቁጣ የሚያበር ምህረትን የሚናገር ደም አለ ያ ደም ገብቷል እርሱም ኢየሱስ ክርስቶስ ነው ኢየሱስ ክርስቶስ ግን ሰው ብቻ ሳይሆን አምላክ ነው አምላክነቱ ደግሞ በእግዚአብሔር ቃል ተጽፎ ምድር ሳይፈጠር እንደነበር የሚናገር ቢሆንም ኢየሱስ ክርስቶስ ሰው ሲሆን በምድር ላይ የሊቀ ካህናትን ሥራ በመፈጸሙ እዚም እዛም ሥራ አለው ለዚህ ነው እግዚአብሔር ቃል ሲናገር አሁን በሰማያት ያለፈ ሊቀ ካህን አለን ይላል የማናቸውም ደም የማናቸውም የተሰውበት የመስዋዕት ደማቸው ከኢየሱስ ክርስቶስ ደም በላይ አይናገርም የኢየሱስን ምልጃ የሚናገረው ከአቤል ደም ይልቅ የሚሻለውን ወደሚናገር ወደ ኢየሱስ ክርስቶስ ደም መርጨት ደርሳቸዋል ሲል የኢየሱስ ደም አሁንም የሚያወራው አለ ለምን መሰላችሁ አንድ ጊዜ ሆኖ ማያውቀው ልጆች ሆይ ኃጢአትን አታድርጉ ብታደርጉ ግን በአብዘን ምን አለን ጠበቃ አለን የልጁም የኢየሱስ ክርስቶስ ደም ከኃጢአት ሁሉ ያነጻልና ይላል ደሙ አሁንም ስላንቺ ይናገራል ስላንተ ይናገራል ስለናንተ ይናገራል አሁንም እያወራ ነው ምልጃን አላቋረጠም አሁንም እየማለደ ነው ለምን ካላችሁ ቃሉ የሚናገረው የልጁ የኢየሱስ ክርስቶስ ደም አሁን ወደ አብ የገባው አሁንም በእግዚአብሔር ፊት ሁሉ ጊዜ የሚያወራ የኢየሱስ ክርስቶስ ደም አለን ኢየሱስ ክርስቶስ ብቸኛ አማላጅ ነው አዋጅ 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 ሰይጣን ይስማ ጠላት ይስማ ኢየሱስ ክርስቶስ የኛ ሁለንተና ነው ኢየሱስ ሁለንተናችን ነው ኢየሱስ ህይወታችን ነው ኢየሱስ መንገዳችን ነው ኢየሱስ እውነታችን ነው አንድ ሰው ጮሆ ኢየሱስ ይበልባካችሁ